እንጨት ለቀማ ላይ ነው ያለነው። والله الله يشكنا بابا هر حصاناتون سن لام يا غيري جورج دبناچو ዛሬ ዱባይ ነው ያለነው። ዱባይ ሀቢቢ ካም ቱ ዱባይ ወፈለው ቱርኪ በቱርኪ ጻ አስበላን አስበላን አዘላይ ይበቃ ያለ ዱባይ ነን ዱባይ ነን እንዴ ዱባይ ደርሰናል ተይ ዱባይ በቃ አታ ዱባይ ተራ ቢኒ ካረግን በኋላ በግር ነው ልታች ምን መስሎ አዎ ግድ ነው በምን ልትመለስ ነው? መኪና አለ? በጫማ ነው ባስ እንት አባቴ ጫማ ነው። እሺ የክብር ስፖንሰራችን ዛሬ ልዩ ቀን አበሾቹ ጋር ከኢትዮጵያዎቹ ጋር ከሀገሬ ልጆች ጋር ትፍታት ልንላ እና የኢድ ሁለተኛ ቀን ነው። ያ ሁለተኛ ኢድ የለም ግን እኛ እንደ ኢድ ያሳለፍነው ነው። ዛሬ ያው እንዳልኳችሁ ከሀበሾች ጋር ያው እዛ ጋር እንደምታዩ ጀማው እንዳለ እዛ ጋር ነው ያለው። እና ስንት ሰው ነን? እስቲ ቁጠራቸው። 13 14 ሰው አካባቢ ነው ያለ ነው። ትላንትና ደግሞ ያው የመጀመሪያ ቪዲዮ ላይ አሳይቻቸዋለሁ ውሏችን እንዴት እንደነበረ እና ሚገርም ቦታ ነው የመጣ ነው። እኔ እዚህ መጥቼ አላቅም። ከሴሪ ውስጥ እንደዛ ቦታ አለ ብዬ አላሰብኩም። የሆነ ወጣ ያለ ማለት ትንሽ ገጠር ነገር ነው። እና እኔን ለማስደሰት የምፈልግ ከሆነ ላይክ አድርገኝ ቪዲዮ። እና ያው እኔ ሁሌ ደስተኛ ነኝ ደሞ በእናንተ በጣም በጣም አመሰግናለሁ። ላይክ ለምታደርጉ ኮሜንት ለምትጽፉልኝ እጅግ በጣም አድርጌ አመሰግናለሁ። ሰብስክራይብ ደግሞ ማድረጋችሁ እንደረሳችሁ አዲስ ከሆናችሁ አብራችሁን ቆዩ። Apex እንጨት ለቀማ ላይ ነው ያለነው እና ሁሉም እንጨት እየለቀመ ነው። ለምሳሌ እዚህ የተቀጣጠለውን እንጨት ሁሉም እርጥብ ነው። ወይኔ እርጥብ አይሆንም እኮ አሁን እሷ ማለት ነው። ምን ያህል ከለቀማችሁ ያን ያህል ምግብ ይሰጣችኋል አለች። እኔ ደግሞ ምንም አልለቀምኩም እስካሁን ማለት ነው። እስቲ መልቀም እስቲ እንጀምር እስቲ አሁን ልና ቤ ቼክየር ዛቤ እት ዮ ዩቲዩብ ካይሰሪ ከሩቁ እዛ ጋ ነው ካይሰሪ ማለት ወላሂ አላህ አሽክ ነው እባብ ወላሂ በል ወላሂ እባብ ወላሂ የተገደለ ነው ግን ናካለ ወይታላ ላይ ምን ግን ሞቷል ባክ ና አንጨት እንፈልግ ባክ እሱን ተወው። አገኛችሁ ምን ላይ ናችሁ? እሺ እንዴ አንተስ? እንዴ የኔን ደሞ ይዩት ቆይ ሶሪ ሀገሬ
ሀገሬ ቀይሰሪ ከአዳማ በኋላ ማለት ከአዳማ እና ከመዲና በኋላ ይሄን ብቻ ነው የወሰድኩት። አሁን አብላ አለች። አብላ ማለት ታላቅ ሲስተር ማለት ነው በቱርከኛ። እና እዚህ ኢትዮጵያዊት ሆና ታላቄ ካለች አብላ ነው የምንላት ማለት ነው። ገብቷችኋል? እና አሁን ያስሚን አብላ የምትባል አንድ አብላ አለች። እሷን ትገለኛለች። አንተ ቅረጽ፣ ምን አለብህ አንተ ቅረጽ፣ አትስራ። አሁን ታሰረኛለች። ወላሂ ያለቀልኝ አብዲ ሶፍር ያላለም እና አንተ አያቅሙን ነው አባቴ፣ ሁሉም ያቅሙን ነው የሚል ሳክስ አሰክስ ሶስቷ እግር አለ ግራ ወላ እንደውም ውድድ በቃ ማ ካሜራው ፍል አዲ ሂድ ማሜ ቪዲዮ ክሊፕ አወል ኮላ ካስነካ የኔ ምግብ ትበላለህ። አንተ ወደ ካስነካ እሱ ወስዳለህ። ካስነካ ግን ወደ ጊዜ ቦሊ ወደ ቢም ትሄዳለህ። በቃ ይችላል። ካስነካ ለኔ ማስተር ትሄዳለህ ወይ ደግሞ እንደው ትገዛልኛለህ ማለት ነው። ኦከ ደርዳ አጅማና አንተ ወላሂ ጀሙጅ አብራን አብራን ዛሬ ጥግብ ብዬ ነው ቁርስ እንኳን አልበላሁም ነበረ። ሶስት ቻንስ ማንጋል ነው ያለው። አላህ ይሁን። ወይ